የልደቱ ቲያትር በፍትህ መጽሔት ሁለተኛ ዓመት ቁጥር 66 የጥር ወር እትም ላይ የወጣ የብርሃኑ ደቦች ጽሑፍ። የልደቱ ቲያትር። እንደ ልደቱ በአጭር ጊዜ ስለ ራሱ ሦስት መጽሐፍ የጻፈ ሰው የለም። እንደሱም በቅርቡ ፖለቲካችን በርካታ መጽሐፍ የተጻፈበት ሰው የለም። በስሙ ስልክ ተሰይሟል፣ መንዙማም አለው። በአጠቃላይ እጅግ ኮንትሮቨርሻል አከራካሪ አይነት ፖለቲከኛ ነው። እንዲህ የሆነው ግን በምርጫው ይመስላል። አሁንም ያሉትን የቴሌቪዥን ቻናሎች ሁሉ ለማዳረስ መጣሩን እያየን ነው። ከመታወቂያዎቹ አንዱ በገባባቸው ድርጅቶች ለግጭት የተመቻቸ ወይም ቅሩብ መሆኑ ነው። ከማዕህድ ወጣ፣ ከነበየነ ጴጥሮስ ጋር ተጋጨ፣ በህብረት መፍጠር ሂደትም ከመኢአድና ከነበየነ ፓርቲ ጋር ተቃቄመ፣ ተነጥሎ በመሰረተው ኢዴፓም አሸነፍናቸው ከሚላቸው አባላት ጋር ተለያየ፣ ከቅንጅቶች ተገነጠለ፣ እነሱ እንደሚሉት አሳልፎ ሰጣቸው። አሁን የ2010ን ለውጥ ተከትሎ መድረኩ ላይ አለን ከሚሉት ተዋንያን መካከል ድምፃቸውን ጎላ አድርገው ለማሰማት ከሚጥሩት መካከል ተደርጎ ሊመደብ ይችላል። ከእነዚህ ጥረቶች መካከል እንዴ የምን አትርሱኝ ነው ያስባለውን አሉባልታ ነዙብኝ ያላቸውን ሰዎች ፊት ለፊት ተገናኝተን እንከራከር ማለቱ ነው። እኔም ፖለቲከኞቻችን ከጻፏቸው መጻሕፍት ላይ ተመስርቼ ስለ ጸሐፊዎቹ ፖለቲካዊ ስብዕናና አዝማሚያ ለመስጠት ቲያትረ ፖለቲካ አሉባልታና የአገራችን የፖለቲካ ገመና በሚል ርዕስ የተጻፈውን የልደቱን ሦስተኛውን እስካሁን የመጨረሻውን መጽሐፍ መርጫለሁ። መጽሐፉን በመጀመሪያውና ከሁለተኛው መጽሐፉ ልዩነትና ተመሳሳይነት ማነጻጸር ይቻላል። የዚህን መጽሐፍ ይዘት ከሌሎች በጉዳዩ ዙሪያ ከተጻፉ መጽሐፎች አንጻር ማየትም ይቻላል። ወይም ደግሞ በመጽሐፉ የቀረበውን ነገር ከሐቅና ከወገንተኝነት አንጻር ምልከታ ሊደረግበት ይቻላል። የዚህ አስተያየት ዓላማ ግን ሦስቱም አይደለም። መጽሐፉ ባለታሪኩ ከመአህድ ጀምሮ በኢዴፓና ቅንጅት አባልነቱ ሂደት ባጋጠመው አሉባልታ ዙሪያ በተለይ የሚያጠነጥን ነው። የእኔ ጥያቄ ይህን ሁሉ የአሉባልታ ውርጅብኝ ያደረሰበትን ምክንያት ከመጽሐፉ ፈልጎ ማግኘትና ፖለቲካዊ ስብዕናውን መግለጽ ወይም ዲስክራይብ ማድረግ ነው። ርዕስ ቲያትረ ፖለቲካ አሉባልታና የአገራችን የፖለቲካ ገመና። ጸሐፊ ልደቱ አያሌው። ገጽ ብዛት 287። ረቂቁ የተዘጋጀበት ዓመተ ምሕረት 2007። ቲያትሩና ቲያትረኛው። ከርዕሱ አስተያየም የፖለቲካ ቲያትር ለማለት እንደሆነ ግልጽ ነው። በፖ ፋንታ ቦ መመረጡ ግን ለፖ ስለማይመጥን መሆኑ ተነግሮናል። ይህም የኢትዮጵያን ፖለቲካ የምር መውሰድ አይገባ እንደነበር ፍንጭ የሚሰጠን አረዳድ ነው። ስለዚህ ቲያትሩን ከሚጫወቱት ሰዎች አንዱ ወይም ዋነኛው እርሱም ነው ብለን እንዳንወስድ የሚከለክለን ነገር የለም። ለከዋኔነት የተመቸ ስብዕናውንም ለማረጋገጥ ከትጥቅ ትግል እንቅስቃሴ ጋር በተያዘ በሚስጥር ወደ አባይ ሸለቆ አደረግኩት ስለሚለው ጉዞና ያጋጠመውን ነገር አስመስሎ ያለፈበት ታሪክ ማየት እንችላለን። ከገጽ 46 እስከ 51 የእሱን ስብዕና ትተን አረዳዱን ነጥለን ብንመለከት ፖለቲካውን በክንውን ወይም ፐርፎርማንስ ደረጃ ማየቱን እዚህም እዛም ከሚጠቁመን ነገር መረዳት እንችላለን። ደስታ ተክለወልድ ክንውንን ቅንብርብር ብለው ይፈቱታል። በነገራችን ላይ ማንኛውም ለእይታ ታቅደው የሚካሄዱ ድርጊቶችን በክንውኖች ሕልዮት መቃኘት የተሻለ መረዳትን ይሰጣል። ከልደቱ ክንዋኔ ማሳያዎች መካከል እስከ ምርጫው እናሸንፋለን ቅስቀሳ መደረጉን ደግፎ ከምርጫው በኋላ በምርጫ ጊዜ የተናገራቸውን ነገሮች የምር መውሰድ እንደሌለባቸው የሚመክርበት አጋጣሚን መጥቀስ ይቻላል። ሌላኛው ስለ አርቲስቱ ደበበ እሸቱ ባህሪ ሲገልጽ ቃል በቃል እንዴት የፖለቲካውን መድረክ እንደ ቲያትር ይወስደው እንደነበር ያመለክታል። በተመሳሳይ አረዳድም በደህንነቶች ክትትል ስር በነበረበት ጊዜ ፓስፖርቱን ተነጥቆ ዶክተር ብርሃኑ ነጋ እርሱን ተክቶ ለንደን መሄዱንና እዚያም በእርሱ ላይ ኢህአዴጎች ጥላቻቸው ከፍተኛ ደረጃ ስለደረሰ ስልክ ደውለው እንዲመክሩት የጠየቀ መሆኑን ዘርዝሮ በዚያ ወቅት ይሰራ በነበረው የፖለቲካ ቲያትር የኢያጎን ገጸ ባህሪ ይዘው ይተውኑ የነበሩት ዶክተር ብርሃኑ ነጋ ነበሩ ማለቱን መጨመር እንችላለን።
ሁኔታው ለራሱ የበለጠ የሚሰራ ስለሆነ ነገሩን ርዕስን መልአክ ያወጣዋል ሊባል የሚችል ነው። የመንትያ ወኪል ከዋኔ በልደቱ የፖለቲካ ተሳትፎ ዙሪያ እንካ ሰላንቲያና ንትርክ ራሱን ጨምሮ ብዙ ተጽፏል። ነገር ግን እስካሁን ድረስ ፖለቲካውን እንደ ቲያትር መድረክ ከወሰደው ልደቱ አንጻር ጉዳዩን ለማየትና የገጸ ባህሪውን ሚና በአግባቡ የተወጣ ጎበዝ ተዋናይነቱን ለማድነቅ የደፈረ አላጋጠመኝም። ሚናው እሱ ባይቀበለውም በተቃዋሚ ስም ለህወሓት ኢህአዴግ መስራት ነው። ይህም እንደ መንትያ ወኪል ወይም ደብል ኤጀንት ማለት ነው። በዚህ መሰረት እንደ ልደቱ በተቃዋሚ ስምና መካከላቸው ገብቶ ኢህአዴግንና ተቀራራቢዎችን በሦስተኛው መንገድ ለመከላከልና ለተቃዋሚው እየተከራከረ ተቃዋሚውን የማጣጣል ተመጋጋቢ ዘዴ በመጠቀም ስኬታማ የሆነ የለም። እንደ እርሱ ለኢንተር አፍሪካ ግሩፕ ወይም ለአቶ ክፍሌ ወዳጆ የሚከራከር የፖለቲካ ድርጅቶችና ሲቪክ ማኅበራት የሚሳተፉበት የውይይት መድረክ አዘጋጅቶ የመምህራን ማኅበሩ ውይይት አይግባ ሲባል ተቃዋሚዎች ማኅበሩ ካልተጋበዘ እኛም አንሳተፍም ሲሉ፣ እሱ ድርጊቱን በአፋ ተቃውሞ ለመሳተፍ ፈቃደኛ የሆነና የዚያኑ ያህል የኢህአዴግን ድክመት ቁልጭ ቁልጭ አድርጎ በማስቀመጥ በድምፁ ብቻ የተቃዋሚዎችን የተቃጠለ አንጀት ቸሰሰስ ማድረግ የሚችል የለም። እንደ ልደቱ ከምርጫው በኋላ በነበሩት 2-3 ሳምንታት ውስጥ ከኢህአዴግ ጋር የመጋፋት ጠንካራ አቋምን ይዞ የሚከራከርና ኢህአዴግን የሚያስፈራራ መግለጫ ማውጣትን የሚደግፍ የብርሃኑ ነጋ የነጻነት ጎህ ሲቀድ በልደቱ ዙሪያ ከተጻፉት መካከል በዝርዝሩ ሰፋ ያለ ስለሆነ የመረጥኩት ነው እና ኢህአዴግን የሚያስፈራራ መግለጫ ማውጣትን የሚደግፍና አካሄዱ አደገኛ ነው ሲባል ልክ ነው፣ ኢህአዴግ እርምጃ መውሰዱ እንደማይቀር እርሱም እንደሚያምን የተወሰኑ ሰዎችም እንደሚገድል ያን ጊዜ ቅንጅቱ ይኸው በሰላማዊ መንገድ ለምናደርገው ትግል ጉልበት ብቻ የሚያውቀው ኢህአዴግ መልስ ሰጠ አስብሎ ካሁን በኋላ በዚህ ብንገፋ የበለጠ ሕዝብ ማስጨረስ ስለሚሆን የተሻለ መንገድ የሚሆነው ያገኘነውን መቀመጫ ይዘንና አዲስ አበባን እያስተዳደርን የበለጠ በመደራጀት ለሚቀጥለው መዘጋጀት ነው ብለን ሕዝቡን አሳምነን በሕዝቡ ዐይን የሕዝብ ድምፅ ላለማስነጠቅ የሚችሉትን ያህል ታግሏል የሚል ግንዛቤ አስጨብጠን በሕዝብ ዘንድ ያለንን ድጋፍ ማስቀጠል እንችላለን ብሎ በድፍረት ቀኝ ኋላ ዙር ለማለት የሚሞክር የለም። ስለዚህም የጥሩ ከዋኒ ቀዳሚ ደመወዙ ዝና ነው። ልደቱም እንደ መልካም ከዋኒ ሚናውን በጥሩ ሁኔታ በመጫወቱ ዝና አግኝቷል። ዝናውን የሰጠው ግን ገጸ ባህሪውን እንደ እውን ገጽታ ስለወሰደለት ነው። በእርግጥ እሱ ዝና ፈላጊ አይደለሁም ቢልም ዝና እንዴት እንደሚያረካው ስላገኘው ዝና ልገምተው በማልችለው መጠን ከፍተኛ ድጋፍና አድናቆት የግል ሕይወቴን በአግባቡ መምራት እስኪያቅተኝ ድረስ በአድናቂዎች ብዛት ተጥለቀለኩ፣ ሱፐርስታር ሆንኩ። በየመንገዱ እንወድሃለን እናደንቀሃለን የሚሉኝ፣ እንድፈርምላቸውና ብሬያቸው ፎቶግራፍ እንድነሳ የሚጠይቁኝ፣ በየምግብ ቤቱና ካፌው ሂሳብ የሚከፍሉልኝ ሰዎች እጅግ በርካታ ሆኑ። ከዚያም አልፎ የግል አጃቤ ለመሆን የሚጠይቁኝ ደግሞ ወታደሮች፣ የግል አማካሪ አድርገን የሚሉኝ ቱባ ቱባ ምሁራን ብዙዎች ሆኑ ብሎ ከነገረን እንረዳለን። በሚያዝያ 30ው ሰልፍ በዕለቱ ንግግር እንኳን እንዲያደርግ እንዳልተፈለገ የሚመረርበት ሁኔታም ጥሩ ጠቋሚ ነው። ነገር ግን የገጸ ባህሪውን ሚና ስለሚያውቅ ይሄ ዝና ወዲያው እንደሚበንም ይታወቀኝ ነበር ይላል። ምክንያት ብሎ የሚያቀርበውም የሚያደንቁት ሰዎች በፕሮግራሙ ሳይሆን ለኢህአዴግ ባላቸው ጥላቻ ላይ ተመስርተው መሆኑን በመገንዘቡ እንደሆነ ይነግረናል። እዚህ ጋር ልደቱ ያልነገረን በስማቸው የሚጫወተው ገጸ ባህሪ ሲገለጥ ዝናውን እንደሚያጣ ነው። የሆነውም ያ ነው። ስለዚህም ገጸ ባህሪውን የሚገልጹበትን ክፍሎች አምርሮ ይተቻል። ልክ እንዲሁ ስልጣንን ፈላጊ እንዳልሆነ ቢምልም ቢገዘትም፣ ሌሎችን ግን ለስልጣን የመጡ እያለ መክሰሱም የገጸ ባህሪውና የእሱ ሚና አቀባበል ተቃርኖ ማሳያ ነው። በኢዴፓ ስም የሚያደርገው የስልጣን ድልድል ጥያቄ የተቃዋሚ ገጸ ባህሪ ሚናው አይነተኛ ማስፈጸሚያ ነው። ታገልኩ የሚልባቸውን ዓመታት እየቆጠረ በየቤቱ የነበረው ሁሉ በአናት መጥቶ የሚለው አባባል ለስልጣን ያለው ጉጉት የእሱነቱ መሻት ቴሌስኮፕ ነው ማለት ይቻላል። ነገሩን ለማጠናከር ያህል ብቻ ከሁለተኛ መጽሐፉ በምርጫ 97 ወቅት ትግሉን በአናቱ መጥተው ምሁራን ተቆጣጠሩት የሚለውን አባባሉን መውሰድ ይቻላል። አይቀሬው ደካማ ገቢር
የዚህ ቅራኔ መንስኤው የመንታ ውክልና ገጸ ባህሪው በምናብ ዓለም ሳይሆን በገሃዱ ዓለም የሚፈጸም መሆኑ ያስከተለው የሕይወት ፍርቀቃ ያላበሰው መንትያ ስብዕና ነው። የልደቱ ተቀባይነት ምስጢር እውኑ ሳይሆን የተሰጠው ገጸ ባህሪ ነው። ይሄው ገጸ ባህሪ ከማይቀር እውነታ ጋር ሲፋጠጥ የወሰዳቸው እርምጃዎች የቀድሞ አድናቂዎቹን ወደ ተቺዎቹ ይቀይርበታል። ከዚህ ጣፈንታ ደግሞ ማምለጥ አይችልም። ነገሩን መሸፈን ሲያቅተው ነው ለመገልበጡ ምክንያት ናቸው የሚላቸውን ፖለቲከኞች፣ ጋዜጠኞችና አሉባልታውን ሳያጣራ ተቀበለ ብሎ የሚከሰውን ሕዝብ ማለትም አንዳንዶችን ክፉኛ የሚጠላው። በዚህ ረገድ ይህ መጽሐፍ የጥላቻውና የቁጣ ውጭቅ ነው። ለመጠቃቀስ ያህል ዋናዎቹ ጋዜጦችና ፖለቲከኞች ሲሆኑ ከጋዜጠኞቹ ዋና ዋናዎቹም ሲሳይ አገናና ድርጅቱ ኢትዮጵ፣ የቪኦኤ አዲሱ አበበ፣ የጀርመን ሬዲዮ ታደሰ እንግዳንና ኮከብ የሚባል ጋዜጣ ናቸው። ከፖለቲከኞቹ በጅምላ ከስድስት የበለጡ ጋዜጠኞችን ለአሉባልታ ዘመቻ አሰማሩብኝ የሚላቸው የቅንጅት አመራሮች ሲሆኑ ብርሃኑ ነጋ ዋናው ነው። እነዚህ ሰዎች ሌሎች ጋዜጦችን ቢሮአቸው ድረስ እየሄዱ በማባበልና በመደለል ቢያንስ ከሱ ጋር ምንም አይነት ቃለ መጠይቅ እንዳያደርጉና ስለ እሱም በጎ ነገር እንዳይጽፉ እንዳሳመኗቸውና በመጨረሻም ወቅት ላይ ከእነርሱ ትእዛዝ ወጥተው የእሱንና ጓደኞቹን ሐሳብ በተወሰነ ደረጃ ያስተናግዱ የነበሩት ሪፖርተርና ጥቂት የእንግሊዘኛ ጋዜጦች ብቻ እንዲሆኑ ማድረጋቸውን ያማርራል። የምሬቱን ያህል ግን ፖለቲከኞቹ አሰራጩት የሚለውን በማስረጃ ለማጋለጥ አልተቻለውም። ራሱ እንደሚነግረን ግን አንዱም እሱ ታማሁበት የሚለውን ነገር ፊት ለፊት ተናገሩ ብሎ ለማለት አልቻለም። ለምሳሌ ብርሃኑ ነጋ፣ ፕሮፌሰር መስፍን ወልደ ማርያምና ዶክተር አድማሱ ገበየሁ ልደቱ ወያኔ አይደለም ተብለው ለተጠየቁት የሰጡትን ምላሽ ዘርዝሯል። የአሉባልታው ፊት አውራሪ ነው ብሎ የሚከሰው ብርሃኑ ልደቱን ወያኔ ነው ያለው ሕዝቡ ነው እንጂ እኛ መቻል ነው ብሎ እንደመለሰ ይጠቅሳል። መስፍንም አሜሪካን አገር ለሚገኝ አንድ ኢትዮጵያ ለተባለ ሬዲዮ የሰጡት ምላሽ ልደቱ ወያኔ ስለመሆኑ ማንም ሰው ተጨባጭ መረጃ አቅርቦ አያውቅም። ሰዎች በልደቱም ላይ ሆነ በሌሎች ላይ እንዲህ እያሉ የሚያሶሩት የሰዎችን ስም ለማጥፋትና በሕዝብ ለማስጠላት ነው የሚል ነው። አድማሱም ተጠይቆ መልሱ ልደቱ ወያኔን የተባለው መቼ ነው? እኔ ሰምቼ አላውቅም የሚል ነው። ይሄው ፍርቅቅ ስነ ልቦና ራሱ አሉባልታ የሚያነሳባቸውን ጉዳዮች ትተን ለምን ስሜ ሲጠፋ አልተከላከሉም ብሎ ሲነጫነጭና ተግባሩ ምን እንደሚያስከትልበት ልብ እንደማይል የሚያሳይ ነው። ለማንኛውም ይህንን ሲያደርግ የተሰጠውን ሚና እየተጫወተ መሆኑን መዘንጋት አይቻልም። ለዚህ ደግሞ የበረከት ስምዖንና የገነነ አስፋው ተመሳሳይ እይታ ያስገነዝበናል። በረከት በየሁለት ምርጫዎች ወግ ብርሃኑ ነጋን ገንዘብና መረጃ እንደነ ቤዛ ለመሳሰሉ ጋዜጠኞች ይሰጣል ብሎ ይከሰዋል። በተመሳሳይ ገነነ አሰፋ የቅንጅት ሁኔታ በብአዴን ላይ ስለሚኖረው አንድምታ በእንግሊዘኛ ቋንቋ በጻፋት አንዲት ትንሽ መጽሐፍ በንዴት እንደሚገልጽልን የግሉ የህትመት ሚዲያ፣ በውጭ የሚተላለፍ ሬዲዮ ስርጭት፣ ድረገጾች፣ መንግሥታዊ ያልሆኑ ድርጅት ህትመቶች፣ ውይይቶች፣ የሃይማኖት ትምህርት፣ ሙዚቃ፣ በተለይ የአዲስ አበባው ጉልበታማ ሹክሹክታ ሕዝቡ ከተማው ላይ የመንግሥት ሚዲያን እንዳያምን እንደ ተቀሰቀሰበት ያማርራል። በምናቡም ሆነ በእውኑም መድረክ መከወን የሚችሉ ቀላል ተግባሮች አሉ። በምናቡ ዓለም የሚተወኑ አስቸጋሪ ቲያትሮች ማስመሰያ ተበጅቶላቸው እንደ እውን ተደርጎ ሊፈጸም ይችላል። ለምሳሌ ተቃዋሚ መስሎ ቅስቀሳና የምርጫ ክርክር ማድረግ ይቻላል። ልደቱ ይሄን ጥሩ አድርጎ ከውኗል። ነገር ግን እስርን በእውኑ መፈጸም እንደ ተውኔት ቀላል አይደለም። ትንሽ ሸብ ተደርጌ በወጣ ተቀባይነት አገኛለሁ የሚሉ ተቃዋሚዎች እንዳሉ የሚተቸው ራሱም ስለዚህ ነገር እንዳላሰበበት ማረጋገጫ የለውም። በተለይ አንድ ሁለቴ ታሰርኩ የሚልበት ሁኔታና ደጋግሞ የሚተርከው የ1993ቱን የዩኒቨርሲቲ አመፅ ተከትሎ የታሰረበት አጋጣሚ ስለ እስርና ፖለቲካ ያለውን ስሜት ያሳያል። በዚህ ላይ መጀመሪያ ኢህአዴግን እንደ ልቡ የሚናገረው ችግር እንደማይደርስበት ዋስትና ተሰጥቶት ነው እንዳሉት፣ ሲታሰር ደግሞ ልደቱ የታሰረው ሆን ተብሎ እውነተኛ ተቃዋሚ መስሎ እንዲታይ ተብሎ ነው በማለት ማውራታቸውን መከታተሉ ለእስር የሰጠውን ግምት ያሳያል። በተለይ በእሱ ላይ የተነዛው አሉባልታ የበለጠ ተቀባይነት ያገኘው ደግሞ
በቅንጅት ሰዎች መታሰር መሆኑንና እሱ ያልታሰረው ደግሞ ከአምስት ቀን በፊት ስለተገፈተሩ መሆኑን መግለጹም የተላበሰውን ገጸ ባህሪ በጥሩ መልኩ እንዳልተጫወተና እንዳወከው ያጋለጠው አድርጎ የወሰደ መሆኑን ያሳያል። ዞሮ ዞሮ ግን የተሰጠውን ገጸ ባህሪ በዚህ መጠን ያለማወላወል መጫወት የቻለ ከዋኝ የመረጠው ወይም ካስት ያደረገው መደነቁ አይቀርም። በዚህ ረገድ ወደፊት ሊጠናበት የሚችል ሆኖ የበረከት ስምኦን መልማይነት ሚና ታላቅ ድርሻ ይኖረው ይሆን ብሎ መጠየቅ ተገቢ ነው። ተዋናዩም ወይም ከዋኙም ያደረገውን ሁሉ ሲያደርግ ለሱ ሚናውን እየተጫወተ ብቻ እንደሚሆን ሊታሰብ ቢችልም የእውኑ ተውኔት እንደ ምናባዊ ቲያትር ባለመሆኑ በክዋኔው አጠገቡ ካሉት ጀምሮ ብዙ የሚጎዱ አሉ። ለዚህ ነው እሱ ባይሰማውም እህቱ የሚወራውን አሉባልታ መቋቋም ተስኗት ሰውነቷ እየተንቀጠቀጠች እባክህ አንተ ልጅ ይህንን ማህተም የሚሉት ነገር ከፊታቸው ወስደ ወርውርላቸው፣ ለራስህም ሆነ ለእኛ ሕይወት እዘንልን ለማለት የተገደደችው ዝም ብሎ አይደለም። ልክ እንዲሁ የሴት ጓደኛው ያን ያህል እየተወራበት በመጽናቱ አንተ ድንጋይ ነህ ያለችው ቢቸግራት ነው። በዚህ መጽሐፍ ያካተታቸው ኑዛዜና ሕልም በሚል ርዕስ ያስገባቸው ንዑስ ክፍሎች በአእምሮ ውስጥ በገጸ ባሕሪውና በእውኑ ልደቱ መካከል የሚካሄደው ጦርነት ማሳያ ነው። በአጠቃላይ ከፖለቲካ ስንብቱ በኋላ ስላጋጠመው ሕመም ድብርት በሚለው ንዑስ ክፍል የሚነግረን እንዲያው ዝም ብሎ በለንደን ቅዝቃዜ የተነሳ ሳይሆን እሱነቱ ከገጸ ባሕሪው ነፃ ለመውጣት በሚያደርገው ጥረት የተከሰተ ነው ቢባል አሳማኝ ይሆናል። የሴት ጓደኛው ሰው ሆንክ ያለችበት ሁኔታ ከከዋኝነቱ ወደ እውኑ ማንነት መመለሱ ያመጣበት የህሊና መኮስኮስ እንደሆነ የጠቆመችበት ነውና ትልቅ መልእክት አለው። አዲሱ እንቅስቃሴው እንደገና ገጸ ባሕሪውን በእሱነቱ ላይ የሚያሰለጥን ይሁን አይሁን ግን ወደፊት የምናየው ይሆናል።